አሁን ላይ በአዲስ አበባ ከተማ የናፍጣ እንጂ የቤንዚን እጥረት እንደሌለ የነዳጅና ኢነርጂ ባለስልጣን መግለጹ ነው የምናገኘው። የናፍጣ እጥረት የተፈጠረውም በጅቡቲ ተከስቶ በነበረው ጎርፍ ሳቢያ ድልድይ በመሰበሩና አንድ የነዳጅ ጫኝ ተሽከርካሪም በአሽዋ ተይዞ መንገድ ላይ በመውደቁ ሳቢያ መንገድ በመዘጋቱ ምክንያት እንደሆነ ነው የተነገረው። ይህም በየቀኑ ወደ ተለያዩ የሀገሪቱ ክፍሎች የሚሰራጨው ነዳጅ በወቅቱ እንዳይደርስ ለሁለት ቀናት ያክል እንዲስተጓጎል አድርጎታል ተብሏል። በሌላ በኩል አሁን ላይ በማደያዎች አካባቢ የሚታየው ችግር በዋናነት ከመንገዱ መዘጋት ጋር የተገናኘ ቢሆንም የተገልጋዮች ስጋትም ሌላው መንስኤ እንደሆነ የገለጹት የነዳጅና ኢነርጂ ባለስልጣን የህዝብ ግንኙነትና ኮሙኒኬሽን ዳይሬክተር በቀለች ኩማ ችግሩን ለመፍታት እየተወሰደ ያለው ነው ያሉትን መፍትሄም ለኢቢኤስ አዲስ ነገር በስልክ ተናግረዋል። መንገድ ላይ ያጋጠመው ችግር ተከትሎ እጥረቱ ሲፈጠር ነዳጅ የለም ገና ሲባል ታንከሩን መሙላት ይጀምራል። ድሮ የትንሽ እየጠብጠብ ያደረገ ይቀዳ የነበረ ሁሉ ነዳጅ የለም ሲባል ገና ለገና ያጥራል ብሎ ስለሚፈራ ሁሉም ፉል እያደረገ ነው የሚቀዳ። በዛ ሰዓት ብራፋ ይበዛል። አሁን እኛ ምንድን ያደረግነው እጥረቱን ለመቀነስ ስፔሻሊ አዲስ አበባ ላይ ቤንዚን መኪኖቹ አብዛኛዎቹ መኪኖች የቤንዚን ናቸው ተብሎ ስለሚታሰብ ቤንዚን ከስሙታ ዴፖ እንዲጫነ ይተደረ የናፍጣ እጥረትን ለመፍታትም አሁን ላይ ተሽከርካሪዎች ወደ አዲስ አበባ በመግባት ነዳጅ ያራገፉ ነው ያሉት ዳይሬክተሯ መንገድ ላይ መዘግየት እንዳይኖር ተሽከርካሪዎች የነዳጅ ማኔጅመንት በሚል ሲስተም በመታገዝ በነዳጅ ማራገፊያዎች አቅራቢያ ያሉት ተሽከርካሪዎች በፍጥነት እንዲገቡ እየተሰራ መሆኑንም ጠቁመዋል። በትላንትና ሁለት ተሽከርካሪ አዲስ አበባ ገብቷል አራቋል ማለት ነው። 3 ሚሊዮን ሊትር በላይ ነው አዲስ አበባ ላይ ተራቆ የነበረው። ከትላንት ወዲያም 4 ሚሊዮን ሊትር ተራቋል። በኢንስፔክሽን ውጤት ምንድነው ያደረገው? ቅርብ ያሉት ወደ መዳረሻቸው የደረሱ መኪኖች በአፋጣኝ ደርሰው እንዲያራግፉ እየተደረገ ያለው ግፊት እየተደረገባቸው ነው። መንገድ ላይ ያሉት በፍጥነት ገብተው እንዲያራግፉ ማለት ነው። መንገድ ላይ መዘግየት እንዳይኖር ይሄ እንደ መፍትሄ እየተወሰደ ያለ አቅጣጫ ማለት ነው። አሁን ላይ በሲስተም በመታገዝ በተያዘው መረጃ መሰረት ወደ አዲስ አበባ የተጓዙ 87 ነዳጅ ጫኝ ተሽከርካሪዎች ከትላንት ወዲያ ነዳጁን ወደሚያራግፉበት ቦታ አቅራቢያ መድረሳቸው ስለመረጋገጡ የተገለጸ ሲሆን 20 የሚሆኑት ደግሞ ትላንት አዲስ አበባ ገብተዋል ተብሏል። በፕሪቶሪያው የሰላም ስምምነት መሰረት የፌደራል መንግስትና ህወሓት ፖለቲካዊ ውይይት ለማድረግ መስማማታቸው ተሰምቷል። በብልጽግና ፓርቲ ምክትል ሊቀመንበር አደም ፋራ የተመራው የፌደራል መንግስት ልዑክ በትላንትናው ዕለት ወደ መቀሌ ማቅናቱም ተነግሯል። ልዑኩ ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር መምከሩንም የትግራይ ቴሌቪዥን ዘግቧል። በዚሁ ጊዜም በፕሪቶሪያው የሰላም ስምምነት መሰረት ሁለቱ ወገኖች ውይይቱን ማድረግ የነበረባቸው ቀደም ብሎ እንደነበር፣ ነገር ግን በቅርብ ጊዜ ውስጥ ፖለቲካዊ ምክክራቸውን ለመጀመር ከስምምነት መድረሳቸው ተገልጿል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ጋር ስታደርግ የነበረው ድርድር ያለ ስምምነት መጠናቀቁ ተገልጿል። ኢትዮጵያ ከዩሮ ቦንድ የወሰደችውን 1 ቢሊዮን ዶላር በተቀመጠው ጊዜ መመለስ ባለመቻሏ በባለሙያዎች አጠራር ዲፎልት ያደረገች ወይንም ደግሞ እዳዋን መክፈል ያልቻለችና በአበዳሪዎች ዘንድ እምነት የማይጣልባት ሀገር በሚል ዝርዝር ውስጥ መካተቷ የሚታወስ ነው። ኢትዮጵያ ያለባትን እዳ አስመልክቶ ከዚህ ቀደም የተለያዩ ድርድሮች እያደረገች እንደምትገኝ የተገለጸ ሲሆን አሁን ላይ የዓለም የገንዘብ ድርጅት ሰራተኞች ወደ ኢትዮጵያ በመምጣት ለ15 ቀናት ያክል እዳዋን አስመልክቶ ድርድር ሲያደርጉ ነበር። የዚሁ ድርድር አንድ አካል የሆነውና ዋነኛዋን አበዳሪ ቻይናን የማያካትተው የፓሪስ ክለብ አበዳሪዎች ህብረት ባለፈው ሳምንት እንዳስተዋወቀው ኢትዮጵያ የነበረባትን እዳ እስከ ፈረንጆቹ 2025 ለማዘግየት በሚቻልበት ሁኔታ ላይ ይመክራል ተብሎ የነበረ ሲሆን ይህንንም ጉዳይ እስካለፈው መጋቢት 22 ቀን 2016 ዓ.ም ድረስ እልባት ላይ መድረስ እንደሚገባት እንደ ቅድመ ሁኔታ ተቀምጦ ነበር። ይሁንና አሁን ሲደረግ የነበረው ድርድር ያለ ስምምነት ቢጠናቀቅም በቀጣይ ዋሽንግተን ላይ እንደሚቀጥል ነው ዓለም አቀፉ የገንዘብ ድርጅት IMF ገለጸው። ኢትዮጵያ በፈረንጆቹ ዲሴምበር 2024 ተጠቃሎ መከፈል ያለበትን የ1 ቢሊዮን ዶላር ዓለም አቀፍ የቦንድ ዳን ጨምሮ በአጠቃላይ ከ28 ቢሊዮን ዶላር በላይ ዳን እንዳለባት ሮይተርስ ይዞት የወጣው መረጃ ያመለክታል። የሚኒስትሮች ምክር ቤት ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የተጨማሪ እሴት ታክስ ጫና እንዳያርፍባቸው ለማድረግ ያስችላል ተብሎ የተዘጋጀውን ረቂቅ አዋጅ አጽድቆታል። ምክር ቤቱ ዛሬ ባካሄደው 28ኛ መደበኛ ስብሰባው በተለያዩ ጉዳዮች ሲመክር ረቂቅ አዋጁንና የማክሮ ኢኮኖሚና ፊስካል ማዕቀፍን አጽድቆ ለህዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ከጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የማክሮ ኢኮኖሚና ፊስካል ማዕቀፍ ከመንግስት ገቢ አሰባሰብና ሀብት አመዳደብ አኳያ የፖሊሲ አቅጣጫዎችን በማመላከት ቀጣይ በጀት ዓመት የበጀት ዝግጅት ለማድረግ እንደሚያግዝም ተነግሯል። ከዚህ በተጨማሪ መካከለኛ ዘመን የመንግስት ገቢና ወጪ እንዲሁም ደግሞ የፊስካል ሚዛን የፖሊሲ አቅጣጫዎችን ለመለየትና ለማመላከት ማዕቀፍ ጠቃሚ መሆኑ መነገሩን ከጽህፈት ቤት ያገኘነው መረጃ ይጠቁማል።
CEEC የተሰኘው የቻይና ኩባንያ በኢትዮጵያ አዳዲስ የኢንዱስትሪ ፓርኮች ለመገንባት ፍላጎት እንዳለው አስታውቋል። ተቀማጭነቱን በቻይና ያደረገው Citizen Economy Empower Commission የተሰኘው ኩባንያ በ140 ሀገራት የተለያዩ ፕሮጀክቶችን ቀርጾ በመስራት ላይ እንደሚገኝና ከ60 ቢሊዮን ዶላር ትርፍ በላይ ያስመዘገበ መሆኑም ተጠቁሟል። ተቋሙ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር በመሆን በኢትዮጵያ የተለያዩ አካባቢዎች ላይ አዲስ የኢንዱስትሪ ፓርኮች ግንባታን ለማከናወን ማቀዱንም ነው የገለጸው። ከዚህ ውጪ በኤሌክትሪክ ቁሳቁስ ማምረቻና በተለያዩ ኢንቨስትመንት ቶች ላይ ለመሰማራት ፍላጎት እንዳለው ኩባንያው አስተውቋል። ይበንዲ እንዳለ የኢትዮጵያ ቅርስ ጥበቃ ባለስልጣን ለኮሪደር ልማቱ ሲባል የቅርስ መስፈርቶችን ያሟሉም ቢሆን ሊፈርሱ የሚችሉ ኪነንጻዎች አሉ ብሏል። ያላቸው ፋይዳ ከሚሰራው የልማቱ ጥት ጋር ከተመዛዘነ በኋላ የፈረሱ ቅርሶች እንዳሉም የተናገሩት የባለስልጣኑ ዳይሬክተር አበባ ያሌው 200 ሺህ ሰው ከሚጠቅም የልማት ስራና 90 አመት ካስቆጠረ አንድ ቅርስ ልማቱ ቅድሚያ ይሰጣል ብሏል። ዛሬ በተሰጠው መግለጫ ላይ ከጋዜጠኞች ጥያቄ ቢቀርብላቸውም ፈርሷል የተባሉትን ቅርሶች በቁጥር ዘርዝሮ የማስቀመጥ ፍላጎት እንደሌላቸው የተናገሩት ዳይሬክተሩ ልማትንና የቅርስን ሁኔታ ሚዛን አስጠብቆ ለመሄድ እየተሰራ መሆኑን ተናግረዋል። ቅርሶች በሶስት ደረጃ ተመዝግበው እንደሚጠበቁ ያብራሩት ዳይሬክተሩ በሃ ደረጃ ያሉና በአምስት መስፈርት ተመዝነው ከ65 እስከ 100 አመት ያሉ ቅርሶች ምንም ሳይነኩ እንደሚጠበቁ ገልጸው በለ ደረጃ ከ64 እስከ 50 ነጥብ ያገኙ ቅርሶች ማሻሻያ ተደርጎላቸው እንዲጠበቁ የሚያዝ አሰራር እንዳላቸው ማስረድተዋል። ከ49 ነጥብ በታች ያመጡ የቆዩ ኪነ ህንጻዎች በቅርስነት እንደማይጠበቁ ያሳወቁት ዳይሬክተሩ ፒያሳና አካባቢው በሚገኝበት በአራዳ ክፍለ ከተማ ከተመዘገቡ 147 ቅርሶች ውስጥ የቅርስነት ደረጃን የሚያሟሉት ከ50 አይዘሉም ብለዋል። ተመልካቾቻችን የምትከታተሉት አዲስ ነገር የኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችን ነው። ሰሞኑን ከሲስተም መስተጓጎል ጋር ተያይዞ የተፈጠረውን ችግር እንዳጋጣሚ በመጠቀም የማጭበርበር ሙከራዎች እየተደረጉ መሆኑን የኢትዮጵያ ንግድ ባንክ አስታውቋል። አጭበርባሪዎቹ ከባንኩ የተደወለ በማስመሰል የተዘጋ ሂሳባችሁን እንክፈትላችሁ አሊያም ደግሞ ሂሳባችሁ እንዳይዘጋ የምንልክላችሁን ኮድ አስገቡ የሚል የማጭበርበሪያ ዘዴ በመጠቀም የዘረፋ ሙከራ በማድረግ ላይ መሆናቸውን ባንኩ ገልጿል። ደንበኞች ባንኩ ምንም አይነት ስልክ ደውሎ ስለ ሂሳቡ መረጃ የማይጠይቅና የሚልከው ምንም አይነት ኮድ አለመኖሩን ሊገነዘቡ ይገባልን ብሏል። በመሆኑም መሰል ሁኔታዎች በሚያጋጥሙበት ወቅት ምንም አይነት እርምጃ ከመውሰድ በመቆጠብ በአቅራቢያው ደሚገኝ ቅርንጫፍ በመሄድ አሊያም ደግሞ በ951 የባንኩ ደንበኞች ጥሪ ማዕከል በመደወል ስለ ሁኔታው መረጃ መጠየቅ ይገባል መባሉን ከባንኩ ያገኘነው መረጃ ያመለክታል። ከዚሁ ጋር በተያዘ ከኢትዮጵያ ንግድ ባንክ እስከ 121 ሺህ ብር ያለ አግባብ የወሰዱ ግለሰቦችን ፎቶግራፍ ለሁለተኛ ዙር ይፋ ማድረጉን ባንኩ አስታውቋል። ባንኩ የሲስተም ማዘመኛ ስራ ላይ የተፈጠረውን ክፍተት በመጠቀም መጋቢት 6 ቀን 2016 ዓ.ም ተመረተ ያለ አግባብ ከባንኩ የወሰዱትን ገንዘብ ያልመለሱ ግለሰቦች እስከ መጋቢት 21 ቀን 2016 ዓ.ም ተመረተ እንዲመልሱ በተሰጣቸው የጊዜ ገደብ መሰረት 10 ሺህ በላይ የሚሆኑ ግለሰቦች ያለባቸውን ገንዘብ አጠናቀው መመለሳቸው ተገልጿል። ግለሰቦቹ የወሰዱትን ገንዘብ እንዲመልሱ በሁለት ዙር የቀረበውን ጥሪ ተከትሎ በርካቶች ገደቡ ሳይጠናቀቅ ገንዘቡን መመለሳቸው የተገለጸ ሲሆን የወሰዱትን ገንዘብ ተመላሽ ያላደረጉ ግለሰቦችን ደግሞ ግላዊ መረጃቸውን ባንኩ ይፋ ማድረጉም ይታወሳል። ሆኖም አሁንም ያላግባብ የወሰዱትን ገንዘብ ያልመለሱ በመኖራቸው በሁለት ዙር የግለሰቦችን ፎቶግራፍ ይፋ ማድረጉን ከባንኩ ያገኘነው መረጃ ያመለክታል። በኦቲዝምና ሌሎች ልዩ ትኩረት በሚሹ ህጻናት ልጆች ዙሪያ የሚሰራው ምሉ ፋውንዴሽን የዓለም ኦቲዝም ቀንን በማስመልከት ራት በመክንያት የሚል መርሃ ግብር አካሂዷል። ማዕከሉ ከተመሰረተ አጭር ጊዜ ቢሆነውም ሰፊ ጥናት በማካሄድ ልዩ ትኩረት ለሚሹ ልጆችና ወላጆቻቸው የሚሆን የቴራፒ ማዕከል በማቋቋም 34 ልዩ ትኩረት የሚያስፈልጋቸውን ልጆችና ቤተሰቦቻቸውን በማገልገል ላይ እንደሚገኝም ገልጿል። በቴራፒ ማዕከል ውስጥ አገልግሎቱን ለማግኘት ከ300 በላይ ልዩ ፍላጎት ያላቸው ህጻናት ልጆች ወረፋ በመጠባበቅ ላይ ያሉ ሲሆን የማዕከሉን ተደራሽነት ለማስፋትና በተጠናከረ መልኩ ለማስቀጠል መንግስትን ጨምሮ ሁሉም የህብረተሰብ ክፍሎች በሚችሉት ከጎናቸው እንዲሆኑ ጥሪ አቅርበዋል። እስካሁን ድረስ ፋውንዴሽኑ በስልጠና መርሃ ግብሩ ከ2000 በላይ ለሚሆኑ ልዩ ፍላጎት ላላቸው ልጆች ተንከባካቢዎች፣ እንዲሁም ደግሞ በትምህርት ቤቶች፣ በህፃናት ማሳደጊያዎች፣ በሆስፒታሎችና በተለያዩ አገልግሎት ሰጪ ተቋማት ውስጥም ለሚሰሩ ባለሙያዎች ስልጠና ሲሰጥ መቆየቱ ተገልጿል። በተባበሩት መንግስታት ድርጅት ድንጋጌ መሰረት የኦቲዝም ግንዛቤ ማስጨበጫ ቀን በየአመቱ እንደ አውሮፓውያን አቆጣጠር ኤፕሪል 2 ወይም ደግሞ መጋቢት 24 ቀን ይከበራል።